ሩሲያውያን ባለፉት መቶ አመታት ውስጥ ያሳለፉትን መከራ ላየ አሁን ካሉበት ደረጃ ይደርሳሉ ብሎ ለመገመት በጣም አዳጋች ነበር የሚሆንበት ከውስጥና ከውጭ የገጠማቸውን ተጽዕኖ ተሻግረው በዓለም ላይ ካሉ ሀያላን ህዝቦች መካከል ቀዳሚ ሊሆኑ የቻሉት ከበርካታ አስጨራሽ ትግል በኋላ ነው የራሽያን ሀያልነት ለማውራት ምን ያህል የውድቀትና የመከራ ጊዜ እንዳሳለፈችም ማየት ይገባል ያንን ታሪክና ጊዜ ላስታወሰ ዛሬ ላይ የተሰጣቸው ወይም የተቀዳጁት ድልና ኃይል የደረሱበት ደረጃ ቁጭት የወለደው ስለመሆኑ ማሳያ ነው ከሰሞኑ ወደ ሩሲያ የታየው እጅግ አነጋጋሪ ና በአለም ላይ ካሉ ካቴድራሎች ሁሉ በውበቱ አቻም የለው የተባለ በዋናነት ለወታደሮች የጸሎትና ለነብሳቸው ድህነት የሚሆን ስፍራን ላየ መደነቁ አይቀርም የግዝፈቱና የኪነ ህንፃው ነገር በእጅጉ አነጋጋሪ ሆኗል ሌላው በሩሲያ ምድር የታየው በባህር ላይ የሚንሳፈፍ የዓለማችን የመጀመሪያ ሊባል የሚችል ቤተ ክርስቲያንም እንዲሁ አነጋጋሪ ሆኖ በቅ ብሏል ሩሲያና የኦርቶዶክስ እምነት ቁርኝት ብሎም ቪላዲሚር ፑቲን ለእምነት የሚሰጡት ላቅ ያለ ስፍራ ና የዓለም ፖለቲካ የእሳቸውን አካሄድ የሚመለከትበት መንገድ ብዙ የሚያነጋግርና የሚያከራክር ነው ሰውየው እምነትን ለፖለቲካ ይጠቀምበታል ብለው የሚወቅሱ የሚከሱም ብቅ ብቅ ማለታቸው የተለመደ ነው የሰሞነኛውን ግዙፍ የወታደሮች ካቴድራል ምን አለው ራሽያና እምነት ያላት ቁርኝትስ እና እየተመለከትን አፍታ ጊዜን አብረን እናሳልፍ እንኳን ደና አመጣችሁ መጣችሁ ብለናል የአክብሮት ሰላምታችን በያላችሁበት የዓለም ጥጊ ድረስ እንደምን ቆያችሁን ይህ ሰሞነኛ ሰምታችኋል ነው ከአለም ዙሪያ ሰሞነኛ መረጃዎችን ለቅመንና ጣርተን አንጥረንና ለይተን ከእናንተ የምንደርስበት ታዲያ ቤተሰቦቻችን ላይክና ሼሩን አዲስ እንግዶች ሰብስክራይብና ወዳጅነታችሁ አይለየን እያልን ወደ ዛሬ ሰሞነኛ ወጋችን እንለፍ የጋራ በሆነ ሰማይ የጋራ በሆነች ምድር የጋራ ሀብት ይኖራል እንጂ ሀብታሞች ጌታ ድሀዎች ሎሌ የሆኑበት አለም አይኖርም ፍጡር እንጂ ፈጣሪ የለም ፈጣሪ በሰዎች በልማድ የተፈጠረ ምናባዊ ገጽ ባህሪ ነው በመሆኑም አብያተ ክርስቲያናት የጦር መጋዘን እና የህብረተሰባዊ አንድነት መገንቢያ የስብሰባ አዳራሾች ይሆናሉ ጳጳሳትና ካህናት መስቀል ከመያዝ ማጭድና ዶማ ጨብጠው ድህነትን ይመክታሉ የሩሲያ የኮሚኒስት አብዮት በ1917 በሩሲያ ምድር ይዞት የተነሳው ፍልስፍና ነበር በዚህ ፍልስፍናው ታዲያ መከራን በሩሲያ ምድር አሳጨደ በካርል ማርክስ ፍልስፍና የተሸመነው የኮሚኒስ ሚኒስት አብዮት በሩሲያ ሲጸነስ የክርስትና ሃይማኖትን በብርቱ የጎዳ ነበር ታዲያ ይህ ከሆነ በ2017 ላይ ከመቶ ዓመት በኋላ የሩሲያ የኮሚኒስት ፓርቲ ወደ ኦርቶዶክስ ክርስትና መመለሱን አውጇል። ከዚህ ቀደም የኮሚኒስት አባል ለመሆነ ሃይማኖት አልባ መሆን ግድ ነበር። በዚህም ከ75 በመቶ በላይ የኦርቶዶክስ ክርስትና እምነት ተከታይ ያላት ሩሲያ በሃይማኖት ርዮቷ ከምዕራባውያን ጋር ተቆራርጣ ቆይታለች። በነገራችን ላይ የሚያስገርመው የኮሚኒስት ፓርቲ ለእስልምና እምነት ብቻ በጊዜው እውቅና ሰጥቶ ነበር ምክንያቱ ደግሞ ሩሲያ በወቅቱ የአረቡን ዓለም ድጋፍ ትፈልግ ነበርና በእኛ ሀገርም የደርጉ ጠቅላይ ሚኒስተር የነበሩት ፍቅረ ስላሴ ወግ ደረስ አብዮትና ትዝታ በተባለ በመጽሐፋቸው እንደገለጹት ደርግ መውሊድ ኢድና አረፋ ብሔራዊ በዓል እንዲሆኑ በኢትዮጵያ ታሪክ ለመጀመሪያ ጊዜ የወሰነ ለዚህ ነው በአንጻሩ ደግሞ ፍልሰታ ናሐሴ 16 ፋሲካ ሰኞ ቀን ወይም ማዕዶት የጃንሆይ ልደት የካቲት 12 የሰማዕታት ቀን ብሔራዊ በዓልነት በወቅቱ ተሻሩ በወቅቱ የሩሲያ የኮሚኒስት ፓርቲ ክርስትናን መቀበሉ የፖለቲካ ተንታኞች ከዶናልድ ትራምፕ መመረጥ ጋር አያይዘውትም ነበር አጥባቂ ወንጌላዊ ክርስቲያን የሆኑት ትራምፕ ሃይማኖታቸው ለመመረጥ ርድቷቸዋል ነው ተረኩ 7 በመቶ የአሜሪካ ህዝብ ክርስቲያን ነውና 20 በመቶ አካባቢ ደግሞ እምነት አልባ ወይም ኤቲስ ነው አስቀድሞም የትራምፕና የፑቲን የሰመረ ግንኙነት ብዙ አንድምታዎች የነበሩት ሲሆን በዚያ ሰሞን ደግሞ የኮሚኒስት ህይወት አለም አራማጆች ክርስትናን መቀበላቸው የሩሲያና የምዕራቡ አለም በተለይም የአሜሪካን ጋብቻ ያፋጥነዋል የሚል መላምት በሰፊው ተወርቶም ነበር ነገር ግን ያ ሳይሆን ቀርቷል የኮሚኒስት ፓርቲ ፕሬዚዳንት ዲሜትሪ ሞሽሎክ ኦርቶዶክስ ክርስትና ሶሻሊስት ናት ያለው ለሌለው ቀንሶ ይስጥ ትላለች በጋራ ለጋራ ጥቅም መኖርን ትሰብካለች ስለዚህ በእምነት አልባ ወታደርና ፖለቲከኛ ሩሲያን ቀብሯታል ካሁን በኋላ ከኦርቶዶክስ ክርስትና ጋር ያለንን ቅዱስ ግንኙነት አጠናክረን እንቀጥላለን ኦርቶዶክስ ለኮሚኒስት አብዮት ጸጋ ነው ሲል ፓርቲው ቤተ ክርስቲያኗም መቅረትን እንጂ መመለስን ትሻለች እንኳን አመጣችሁ ብላ ፓርቲውን ተቀብላለች ብለው የመቶ አመታት በሩሲያ ሰፍኖ የነበረውን የእምነት አልባነት ርእዮት ግንባ አፍርሰውታል ሩሲያ ሰፊ ግዛትና ህዝብ ያላት ከመሆኑም በላይ በአለም በቤተ ክርስቲያን ብዛት የመጀመሪያዋ ናት ታዲያ ከአብያተ ክርስቲያናት ብዛት ብቻ ሳይሆን ልዩና እጅግ ማራኪ በሆኑ አብያተ ክርስቲያናት ብዛትም እንዲሁ ለቱሪስትና ጎብኚዎች ሳይቀር ልዩ መስዕብ የምትፈጥር ናት ታዲያ ከሰሞኑ ከሞስኮ ወጣ ብሎ የተገነባው እጅግ ማራኪና ግዙፍ ካቴድራል በዋነኝነት ለወታደሮች መሆኑ በብዙ መነጋገሪያ ከመሆኑም በላይ ፖለቲካዊ ይዘት ያላበሱትም ሰዎች አሉ ቤተ ክርስቲያኑ ሲመረቅ በዋነኝነት በወታደራዊ ልዩ ስርዓትና ሰልፍ መሆኑ ብሎም በሺዎች የሚቆጠሩ ወታደሮች በቤተክርስቲያኑ ክርስቲያኑ ውስጥና በውጭ ወታደራዊ ዩኒፎርም ዩኒፎርማቸውን አድርገው መመረቃቸው እንዲሁም ትርኢቱ ትኩረት ሳቢ ነበር ይህ በ600 ቀናት የተገነባው ልዩና ግዙፍ ቤተክርስቲያን የመከላከያ ሚኒስትሩን ጨምሮ ተላላቅ የጦር ጄኔራሎች የተገኙበት ነው በአማሩና ቀልብን በሚሰርቁ ጥንታዊና ሃይማኖታዊ ትርጉም ባላቸው ስዕላት የተዋበው የውስጥ ክፍሉ በርካታ ሺዎችን የሚያስተናግድና ለመንፈሳዊ አገልግሎት የሚውል ነው በዋናነት ለእምነቱ ተከታዮች እንደተሰራ ቢታመንም አንዳንድ ቅሬታና ስጋት የገባቸው ሰዎች አልጠፉም እምነትና መንግስት ተቀላቀለ ሲሉም ሀሳባቸውን የሰጡ ሰዎች ተደምጠዋል በካቴድራል ውስጥ የሩሲያ ነፃነትና የናዚን ኃይል ያሸነፈችበት ምልክቶች መቀመጣቸው ደግሞ ከአንዳንድ ወገኖች ከኦርቶዶክስ ተከታይ ሰዎች ሳይቀር በመልካም የታየ አይመስልም አንዳንድ ጽንፈኞችና የመንግሥት ተቃዋሚ የሆኑ ሰዎችና ፖለቲከኞች ደግሞ እንዴት ለወታደሩ ቤተ ክርስቲያን ይሰራል በሚል ይህ ፖለቲካዊ አካሄድ ነው ሲሉም በከፋ ሁኔታ የተቹ ወገኖችም ብቅ ብለው ተናግረዋል በዚህም ተባለ በዚያ ከ75 ፐርሰንት በላይ የሆነው የኦርቶዶክስ እምነት ተከታይ ነውና ይህን መሰል የመንግሥት እንቅስቃሴና ለእምነትና መንፈሳዊነት ያለውን ተቆርቋሪነት ማሳየቱ ከፍተኛ ድጋፍ እንደሚያስገኝለት ግን የማይካድ ነው ፕሬዚዳንት ፑቲንም ይህን አስመልክቶ በተደጋጋሚ ሀሳባቸውን አንጸባርቀዋል አሁን ያለው ትግል በራሱ ሴጣንን ከሚያመልኩ የምዕራባውያን ኃይሎች ጋር የሚደረግ ውጊያ ስለመሆኑ ከእምነትና ከባህል ያፈነገጠ ተግባርን ተቀበሉ ከሚሉ የምዕራባውያን ገዢዎች ጋር የሚደረግ ትግል ስለመሆኑ ተናግረዋል ሌላው በሩሲያ ታይቶ አድናቆትን ያተረፈው ተንሳፋፊ የባህር ላይ ቤተ ክርስቲያን ሲሆን በትልቅ ተንሳፋፊ መርከብ ላይ የታነጸው የውሃ ላይ ቤተ ክርስቲያን የሚንቀሳቀስ ያሻው ስፍራ በመጓዝ ለአማኞች የጸሎት ስፍራ እንዲሆን ተብሎ የተዘጋጀ ነው ቤተ ክርስቲያኑ በውብ ዲዛይን የተሰራ ና በርካታ ምዕመናንን የሚያስተናግድ ከመሆኑም በላይ በማራኪ ዲዛይን መሰራቱ ለእይታም የሚስብ ነው ወደ ባህር ዳር አካባቢዎች በመውጣት አገልግሎት መስጠት የሚችል ሲሆን ከረጅም ርቀት ተጓዦች ጋርም አብሮ በመሄድ በረጅሙና የዓለምን አብዛኛውን ክፍል በያዘው እና ውቅያኖስ ላይ በመንሳፈፍ ሰዎችን ከአምላካቸው ጋር የሚያገናኝ የራሽያ የኪነ ህንፃ ጠበብቶች ድንቅ አሰራር ነው ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር መሰናዶን ከወደዳችሁት ላይክ ሐሳብ አስተያየት ካላችሁ ኮመንት መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ! ሰላም በምድራችን ላይ ይስፈን ሰላም